ወል እንግዲህ ችግኝ መተከሉ በጣም ጠቃሚ ነው። ከዚህ ቀደም እንደሚታወቀው ትግራይ በአረንጓዴ በማድረግ የአረንጓዴ ስራ በመስራት በጣም ይታወቃል። አሁን እሱን እንደገና መልሰን ለመትከል የተጀመረ እንቅስቃሴ አለ። ከሀገራዊ እንቅስቃሴው ጋር የተቀናጀ መሆን ደግሞ ጥሩ ነው። ያው ዝናብ አዝመራው ጥሩ ነው። ዝናብ እየዘነበን ተክል እየተከል ነው። ይጸድቃል። ጥሩ ነው። በጣም ጥሩ ውጤት ይኖረዋል። ወደ ነበረበት ከዛም በላይ ይመለሳል ብዬ ተስፋ አደርጋለሁ። አመሰግናለሁ።